ይህ ከጀርባ የምትመለከቱት ሐውልት የአሜሪካን የነፃነት መታሰቢያ ሐውልት ይባላል። ከዚህ ሐውልት በላይ ዋሽንግተን ዲሲ ከተማ ህንፃ መስራት አይቻልም። ልሰራ ነበር እንግዲህ አይቻልም ስላሉት ይቻዋል። ይህ ከጀርባ የምትመለከቱት በፕሬዚደንት ኦባማ የግዛት ዘመን ወይም እሳቸው ስልጣን ላይ በነበሩ ጊዜ የተሰራ የአፍሪካን አሜሪካን ሚዚየም የጥቁሮችን ታሪክ የያዘ ሚዚየም ነው። እሳቸው ኦባማ ስልጣን ላይ በነበሩ ጊዜ የተሰራ ነው። አሁን ግን ለጊዜው ከኮቪዱ ጀምሮ ዝግ ነው። ውስጥ መግባትና ማየት አልቻለም። እንግዲህ እንዲህ አይነት ታሪክ እየተሰራ ነው። እኛ ግን ለራሳችን እንደገና መስራት እንዳለብን የሚያሳይ ራሱ የህንፃው የተገነባበት መንገድ በጣም የሚገርም ነው። ሰላም፣ እንዴት ናቸው? አሁን በአሜሪካ ብሔራዊ ሚዚየም የምንገኘው አሜሪካኖቹ ለቅርሳቸው በጣም ጠንቃቆች እና በጣም ሴንሴቲቭ ናቸው። እኛ ብዙ ታሪክና ብዙ የሚነገር ነገር ኖሮ ስለ ቅርሳችን ግን ያለን ነገር በጣም ዝቅተኛ ነው እና በተለይ ወጣቶች፣ የዩኒቨርሲቲ እና የሃይስኩል ተማሪዎች በዚህ ረገድ ሀሳባችሁን እየለወጣችሁ መምጣት አለባችሁ ማለት ነው። አሜሪካ ውስጥ የሕክምና ለብቻ፣ ስለ ገንዘባቸው ለብቻ፣ ስለ መንገዶቻቸው ለብቻ፣ ስለ ህንፃዎቻቸው ለብቻ ብዙ ሚዚየም አላቸው ማለት ነው። ይሄ ብሔራዊ ሚዚየማቸው ነው። ከዚህ በኋላ እንግዲህ መጎብኘት ጀምራለሁ ማለት ነው። በጣም የሚደንቅ ነገር ነው። ገና ከጀምሮ እያየሁ ያለው እኛ ብዙ ታሪክ ያለ የብዙ ሺህ ዘመን ታሪክ ያለን ህዝቦች ስለ ቅርስና ስለ ቱሪዝም ያለ ሀሳቤ መለወጥ አለብን የሚል ሀሳብ አለኝ። ወጣቶች በዚህ መንገድ በጣም ኢነርጄቲክ ሆናችሁ መነሳት አለባችሁ። መልካም ጊዜ። አሁን እንደዚህ ያሉ የሸክላ ዲስ ሙዚቃዎች ነበርኛ ጋር በቀላል እንግዲህ የሚጣል ነገር የለም። ሁሉም ቅርስ ይገርማችሁ። አንድ ነገር በጣም ላሳያችሁ። ሁላችን የምናውቀዋለን። ለእነሱ ግን ቅርስ ነው። መቼ እንደተሰራ ይኸው እንደዚህ ይቀመጣል ማለት ነው። እኛ ጋር ግን በቃ አለቀ፣ ይጣላል። የተወደዳቸው ይሄ አሜሪካኖቹ ለመጀመሪያ ጊዜ ከለር ቪዲዮ ማንሳት የጀመሩበት ካሜራ ነው። ይኸው ከዚህ ጀምሮ እዚህ ድረስ አንድ ካሜራ ተመልከቱ። ከነ መቀመጫ ይሄ መጀመሪያው ካሜራቸው ከለር ቪዲዮ ያነሱበት ነው። አሁን ናሽናል ሙዚየማቸው ውስጥ ተቀምጧል ማለት ነው። እና በእኛ ሙያ ውስጥ ያለን ሰዎች እንግዲህ ለቅርሶቻችን በጣም ሴንሴቲቭ መሆን አለብን አስባለሁ ማለት ነው። በጣም የሚደንቅ ነገር ነው። ያው እዚህ እንደምትመለከቱት ስለ ሆሊውድ የምትፈልጉት ነገር ካለ ያው እዚህ ውስጥ በጣም ዲጂታል ነው፣ ማየት ይቻላል ማለት ነው። ስለዚህ እኔ እንድንነሳሳ ኢንስፓየር እንዲያደርገን ባጫባጫው በተለይ ለወጣቶች ትንሽ የምችለውን ያህል ለማሳየት እየሞከርኩ ያለሁት እንዲቆጨን። እኛ ብዙ ታሪክ አለ፣ ብዙ ነገር አለን እና የሆነ ነገር አስቀምጠው ታሪክ እያደረጉ ነው ትልቅ የሆኑ እነዚህ ሰዎች እና እኛ ደግሞ የራሳችን በጣም ቱባ የሆነ ነገር ማስቀመጥ አለን። እያንዳንዱ ነገር በጣም ኮንሽስ መሆናል ብዬ አስባለሁ። ይህ ሰውዬ ዋልተር ዲዝኒ ይባላል። ዲዝኒ በሚለው በጣም ይታወቃል። በመጀመሪያው በባለ ከለሩ ቅድም ባየነው ትልቅ የፊልም መቅረጫ መሳሪያ ቴክኖሎጂው ገዝቶ የህፃናት ፊልም ሰርተው ነው የመጀመሪያው የሰራው ይሄ ነው። ይሄ ሰውዬ 1935 32 ባለው ኦስካሩን አሸንፎበታል በመጀመሪያው ቴክኖሎጂ እና ይሄ ሲኒማ ቤት ነው። አይገርማችሁም? ሚዚየም ውስጥ በቃ ቁጭ ብላችሁ ሚዚየም ውስጥ ይህን አይታችሁ ተዝናንታችሁ መውጣት ነው።
የሙዚየሙ አንደኛው ክፍል ነው የሚገርመው ሙዚየሙን አይተን ስንመለስ ሰው ደግሞ ቪው ደግሞ እንደዚህ ያምራል ማለት ነው አንደን ግዜ ምን ሰራቸው ነገሮች ከቪው ጋር ከተፈጠረው ጋር ቢስማማ አርጎ መስራት በጣም አሪፍ ነው ያምራል አይደል ደስ ይላል አዎ በጣም ይህ በአሜሪካን ብሔራዊ ሙዚየም ውስጥ መታሰቢያ የተሰራ ሰው ጆርጅ ዋሽንግተን ይባላል እነሱ የአሜሪካን አባት ይሉታል እና የአሜሪካ የመጀመሪያውን ፕሬዚደንት ከ1732 እስከ 1799 በምድር ላይ በህይወት የቆየ መሪያቸው ነው የአሜሪካን አባት ይሉታል እና መሪዎቻቸውን እንደዚህ ያከብራሉ እና በጣም የሚደንቅ ነው ጆርጅ ዋሽንግተን እንተዋወቃለን ከኔ ጋር ሲመረጥ እንዲያውም ቅስቀሳው ነው እኔ የሰራሁት ይኸውላችሁ ይሄ ደውል ከ1802 እስከ 1830 ለ30 ዓመት አካባቢ ቤተክርስቲያን ውስጥ በደውልነት ያገለግል የነበረ ደውል ከዚያ በኋላ በ1831 አካባቢ ቦስተን ውስጥ ወስደው ከቤተክርስቲያን ነቅለው ቦስተን ውስጥ ወስደው አንድ ፋክተሪ ውስጥ ተከሉትና እዛ ውስጥ ያሉ ፋብሪካ ውስጥ የሚሰሩ ሰራተኞች ጠዋት ከእንቅልፋቸው ተነስተው ይደወላል ንሳውጡ ይደወላል ሰዓት አልፋ ጨረሳችኋል ወደ ቤት ሂዱና ተኙ ይደወላል ማለት ወገኔ ከድህነት ለመውጣት ተደውሏል በጣም የደነቀኝ እና የገረመኝ ነገር እዚህ ጋር ያላችሁ ይሄ ቅርስ አለ አሁን ይሄ ቅርስ ይታያል አሁን እኛ ሀገር ወይም ሌሎች ሀገሮች ብናይ ምን ይደረጋል እባካችሁ ቅርስ አትንኩ ይባላል እዚህ ግን ፕሊስ ታይችላል እባካችሁ ንኩት ልጆች እንዲዳስሱት ይሄ እንዲዳስሱት እንዲነኩት በቃ ለልጆች በሚመጥን በማይበላሽ መንገድ ይሄ ሞዴሉ ራሱ ተሰርቶ እዚህ ተቀምጧል ስለዚህ ልጆቻችን እንዲነኩት እንዲዳስሱት አድርገን ሙዚየሞቻችንን ማደራጀት እንዳለብን ትምህርት አግኝቻለሁ ማየት ብቻለሁ ይንኩት ይዳስሱት ይህ በጣም ጥሩ ልምድ ነውና ለእኛም ሀገር ይጠቅማል ቤትም አንድ ነገር ልጆች ሲነኩ እንዳለ ይለማመዱ በመንካት በማወቅ ልምድ እየተገኘ እውቀት እየዳበረ ይመጣልና በጣም ደንቆኛል እኔ እንደም ይሄ ልጆች ሊመጡ ሲነኩ ሲሉ አረረረ ብዬ ነበር አረ ይነካል ብለው ይነካል አሜሪካን በ1900 ወደ ዘመናዊ ግብርና ስትገባ የነበረ ትራክተር እንግዲህ ከዚያ በፊት በሰውና በእንስሳ ጉልበት ነበር የሚያርሱት በ1900 በጋዝ ወይም በነዳጅ የሚንቀሳቀስ እንዲህ ያለ ማረሻ ወይም ትራክተር ሰርተዋል ማለት ነው በወቅቱ የዚህ ትራክተር ዋጋ $750 ነበረ ማለት ነው አሁን ይሄ በናሽናል ሙዚየማቸው አግሪካልቸራችን ሻችንን ትራንስፎርም ያደረግንበት ተብሎ ይጎበኛል ማለት ነው ስለዚህ 85% ገጠር ባለበትና እርሻ ላይ ዲፔንድ ያደረገ የኛ ማህበረሰብ ቶሎ ብለን ትራንስፎርም ማድረግ እንዳለብን ከዚህ እንማራለን ከእንስሳ በበሬ ከማረስ መውጣት እንዳለብን የሚያሳይ ምንማርበት በቃ ከሰው ደና ደናው እንወስዳለን የሚቆረጀው እንቆርጃለን ለድገታችን እናደርጋለን ማለት ነው በተለይ ወጣቶች እንድታስቡበት የቴክኒክ ሰዎች ኢንጂነሮች እንድታስቡበት ነው ይሄን መልእክት ማስቀምጥላችሁ አሜሪካኖችና ብሪቲሾቹ በጦርነቱ ጊዜ የነበሩ ወታደሮችን የሚያሳይ ቅርጽ ነውና ከነወጡ ነው ምንም አልቀረ ወጥም አለ ከነወጡ ነው በዚህ ደግሞ ስንዞር አሜሪካኖች እንግዲህ በሁለተኛው ዓለም ጦርነት ወቅት አሜሪካኖቹ እንዲነበረን እያሉና ማለት ነው እኛ ግን የአድዋን ሰርሰብ ብናደርገው እዚህ የተሻለ ያወጣ ብላችሁ ታስባላችሁ እሺ ወገኖቼ በአሜሪካን አሁን ናሽናል ሙዚየም
የነበረኝን ቆይታ እያጠናቀቅኩ አሁን ሰዓቱ ደርሷል፣ ሊዘጋ ነው። ሄሊኮፕተሯ ሬዲ ነች፣ ልንነሳ በቃ እየሄድን ነው፣ ልንነሳ Thank you.